سلام تنا استلن ود يا دبليو تي ووك تاي گوداي تاكتايوچ بازاريو ليت ملاو ايتيوبيام كولايتا مهالا گرانديوم ود كينيا يليكتريك هايليس كماچي يولايتا ازبن بچلما انديكوي يادرگال گدبو كتگنبابت ولايتا تالاكو ما ونزگيبي 3 يي يليكتريك هايل ما منچا اسكي كفتنيا يليكتريك هايل ما كماچام نم ود ملاو ايتيوبيا نم كينيا ما سراچا تابيا ولايتا لاشو درس يميگنيو يي አካባቢ አርሶ አደሮች መሬታቸውን በነጻ ሰጥቶም ያስገነቡት ግዙፍ ሀገራዊ ፕሮጀክት መናው ለመላው ኢትዮጵያና ውጭ ሀገር ድረስ ብራን እየሰጠ ባለቤቱን አረስቶም በጀለማ ውስጥ እንዲቆዩ ያደረገው ከፕሮጀክቱ ኢትዮጵያ በአመት ከ50 በላይ ኢንዱስትሪ ፓርክ መገንባት የሚያስችል ገንዘብ ያገኘች መናው የላይታ ህዝብ በአካባቢው የሥራት ወጣቶች ቁጥር በርካታ ስለሆነ በዞኑ ኢንዱስትሪያል ፓርክና ሌሎች ፋብሪካዎች መገንባት አለበት ብሎስተይክ መንግስት ሰምቶ እንዳልሰማም እስከመጨ ይቆያል የራሱን ልጅ ወልዶ ለማሳደግ በመዋቅራዊ ጫና ምክንያት የተሳነው እናትና አባት ልጆቹን በአዲስ አበባ አዳማ ሐዋሳ ደለም ዚዋይ ድሪዳዋ ቢሾፕቱና ሌሎች ሀገሪቱ አካባቢ ከተሞች ጎዳና ላይ በትኖ የማንንም መቀለጃ አድርጎም ቀጣይ ተወልድ እንዲጠፋ በሚደረግበት ሁኔታ የአካባቢው ህዝብ ከዚህ ፕሮጀክት ከመገኘው ግብ ተጠቃሚ እንዳይሆን ለምን ተደረገም በኢትዮጵያ ባሁን ወቅት ከፍተኛ የኤሌክትሪክ ኃይልና ግብ የሚያስገኘው ግድቡ በተጀመረበት ወቅት ለአካባቢው ህዝብ የገባውን ቃል ለምንድነው መፈጸም ያቃተው? በሌሎች አካባቢዎች ከሚገኙ ፕሮጀክቶች የአካባቢው ህዝብ ከሚገኘው ግብ ተጠቃሚ ለማድረግ በፐርሰንት ተሰልተው የሚሰጥ ድጎማ ለምን ለወላይታ ህዝብ አልሰራም? ይህና ከላይ የተዘረዘሩና የተነሱ ጥያቄዎች የበርካቶች ጥያቄ በመሆኑ ጉዳዩን በዛሬው ለዩቲዩብ ወቅታዊ ጉዳይ ትንታኔ ለማቅረብ እንሞክራለን። ወላይታ አካባቢ በርካታ ሰው ሰራሽና የተፈጥሮ ሀብት ያለበት አካባቢ ስለመሆኑ ብዙ ጥናቶችና መረጃዎች ይጠቁማሉ። የዛሬው ትኩረት ሐሳብ የሆነው የወላይታ ህዝብ የጥንት ስልጣኔ መነሻ አካባቢ በሆነው ኡማ ወይንም ኦሞ ወንዝ ላይ የተገነባውና የኢትዮጵያ ህዝብና የውጭ ሀገራት ጭምር ያገለገለ የሚገኝ የኤሌክትሪክ ኃይል ፕሮጀክት የሆነው አገሪቱ ከፍተኛ ከ1887 ሜጋዋት በላይ የሚያመነጨው ኡማ 3 ወይንም ግቤ 3 ኤሌክትሪክ ኃይል ማመንጫም ግድብ መሆኑ ይታወቃል። ከዋናው ኡማ ወይንም ግቤ 3 ግድብ ማመንጫ ጣቢያም እስከ 60 ኪሎ ሜትር ርቀት ላይ ደግሞ የዚሁ ግድብ ኤሌክትሪክ ኃይል ማከፋፊያ ከወላይታ ሶዶ ከተማ በቅርብ ርቀት ላይ 5 ኪሎ ሜትር በማይሞላ መንገድ ወላይታ ዞን ሶዶ ዙሪያ ወረዳ ላሾ ቀበሌም ይገኛል። ከዚሁ ላሾ ማሰራጫ ጣቢያም ወደ መሃል ኢትዮጵያ ክፍል እንዲሁም ወደ ኬንያ የተዘረጋው ከፍተኛ ኃይል ተሸካሚ መስመር ተዘርግቷል። ከዚሁ ማሰራጫ ጣቢያም በሚሄደው ኤሌክትሪክ ኃይል የሚጠቀሙ ኢንዱስትሪ ፓርኮች፣ ግዙፍ ፋብሪካዎችና በተጨማሪም የኢትዮጵያ ህዝብ ከ60% በላይ የኤሌክትሪክ ኃይል ፍላጎት ከዚሁ ወላይታ ሶዶ ከተገነባውና ከተሰራጨው እንደሚያገኙ የተደረገው ጥናትም ያመለክታል። በተጨማሪም ወደ ኬንያ ቀጥታ ከወላይታ ላሾ በተዘረጋው ከፍተኛ ኃይል ተሸካሚ መስመር የኢትዮጵያ መንግስት በአመት $500 ሚሊዮን በላይ ማለትም 40 ቢሊዮን ብር የሚጠጋ ከፍተኛ ገቢ የሚያገኝበት ነው። የዚሁ አገራዊ ፋይዳው ከፍ ያለ ፕሮጀክት ጠባቂዎች ግን የኤሌክትሪክ ኃይል አጥቶም በድሮ ኩራዝ እየተጠቀሙ ልጆቻቸው ደግሞ በኢትዮጵያ ዋና ዋና ጎዳናዎች ተበትኖ እየተሰቃዩ መሆኑ የበርካቶችም ተዝብት ነው። ሌላው ብቀር እንኳን የግድቡ ውሃ በመምላትም የተፈጠረው በሶስት ወራዳ የሚያክል ሰው ሰራሽ ሐይቅ በአካባቢው የሚገኙና መሬቱን ለተለያዩ አገልግሎት ሲጠቀሙ የነበሩ ነዋሪዎች ላይ አሉታዊ ጫና ቢያሳድርም ሐይቁን ለመዝናኛነት ለስራ ዕድል ፈጠራዎች እንዲሁም ከሐይቁ ቢወጣ ከየተኛውም አካባቢ በላይ የአሳ ምርት ማውጣት የሚቻልበትን ሁኔታ እንኳን ለመፍጠር አለመቻሉም ሌላኛው ችግር ነው። በሐይቁ ከወላይታ በላይ ሐዋሳ ከተማ ማቅራቢያም ባለው በዚሁ ሰው ሰራሽ ሐይቅ ላይ ዓለም አቀፍ አሳ በማርባት የተሰማራው አንድ የውጭ አገር ዜጋ ከመንግስት እገዛ ባለመደረጉና በአካባቢው የኤሌክትሪክ ኃይል ባለመዘርጋቱም ከፍተኛ ጉዳት እየደረሰ ስለመሆኑ WT ሚዲያ በአንድ ወቅት ዘግቦም ነበር። ይሄ ደግሞ ግድቡ የተገነባበት አካባቢ ከዚሁ ለሀገሪቱ
تلك عيل نم قبي من چكونو اندزيقا انقوان متكمال مچالون بكلالو مردات ايچالال يزيو الالكتريك عيل ما من چاسي تناكك لأكاوي ما يبرسة بتلم بسودو كتما ياللون يهلا قربو ترترت كفدانيا بمونم وداغري تو وان ناقوات سايخون قد تتاكو لاي تالاشو ما كفافيام امسا ميقاوات لمستاتي ايتوبيا الالكتريك عيل قلوتي يقبون قالس كون تقباراوي على درقم يهن يهلا قري تو حيل قبي من چكفدانيا استاتو يادرق ياللونم مريتون بنساستو پروژكتون انداينو بلين ايتبك ياللو يولاي تاهز الالكتريك تدراشنة تاتقالي 10% አልደረሰም በተቃራኒው ደግሞ ካይል ሺያት አገሪቱ ከመታገኘው ከፍተኛ ገንዘብ አንድ ኢንዱስትሪ ፓርክና የስራት ቁጥር የሚቀንስ ፋብሪካዎች ሆነም ተጀምሮ የቆሙ አውሮፕላን ማረፊያ ግንባታና ሌሎችም አለመሰራቱ በህዝብ ዘንድ ቅሬታ እየፈጠረ የሚገኝ አሳብ ነው። ከዚው ኮላይታ መድር በሚመነጨው ፕሮጀክት በያመቱ ለአገሪቱ ካይል አቅርቦት በተጨማሪም ወደ ውጭ ሀገር ኃይል በመላክ ከሚገኘው 500 ሚሊዮን ዶላር ወይንም ከአርባ ቢሊዮን ብር በላይ ገንዘብ በትንሹ ሌሎች አካባቢዎች እንደሚደረገው ቢያንስ በአመት አንድ ኢንዱስትሪ ፓርክ መገንባት የሚያስችል ገንዘብ ድጎማ ለምን አይደረግም የሚለውም የብዙዎች ጥያቄ እየሆነ ይገኛል። ወላይታ ላይ ያለው የኤሌክትሪክ ኃይል ተጠቃሚዎች ቁጥር እጅግ አነስተኛ ነው። እንዲያውም የወላይታ ህዝብ ራሱ ሰርቶ በሚበላበት መሬት ላይ ለልማት ተብሎ ተፈናቅሎ ከሶስት በላይ ወረዳዎች ላይ ግድቡን ተከትሎ የተፈጠረው ሰው ሰራሽ ሻይ ካካቢው እንዲፈናቀል ቢያድርግም ፕሮጀክቱ እንዳይኖር ብለን እየተበቀ ለሌሎቹ ኢትዮጵያ አካባቢዎች ብራን እየሰጠም ለራሱ ጨለማ ላይ ነው የሚሉ በርካቶች ናቸው። ከዚህ በተጨማሪም የዞኑ ዋና ከተማ ሶዶ ላይ የሚገኙ ፋብሪካዎችና የኤሌክትሪክ ተጠቃሚዎች በኤሌክትሪክ ኃይል መዋጀግና ማጣት ምክንያት እየተሰቃዩ እንደሆነም ይነገራል። በዞኑ የኤሌክትሪክ ኃይል በተወሰነ ደረጃም ያለውን በጥቂት ከተሞች እንጂ ከ85% ፐርሰንት በላይ የወላይታ ገጠሩ ክፍል መብራትን ባይኑም አይቶ አያውቅም። የዚህን ያገር ሚሶሶ የሆነ ፕሮጀክት ባለቤትና ጠባቂ የሆነ ህዝብ በህጎ መሰረት በአካባቢው የሚገኘው ፕሮጀክት የሚያስገኘው ገቢም የድርሻውን የማግኘት መብት የተጠበቀና ቃል የተገባው 50 ሜጋዋት ኤሌክትሪክ ኃይል ሊሰጣው እንደሚገባና በሀገሪቱ ለሚገኙ ኢንዱስትሪ ፓርክና ግዙፍ ፋብሪካዎች የኃይል ምንጭ ሆኖ ያገለግለ ልጆቹ በየጎዳናው እንዲሰ ቃዩም የሚደረግ ተግባር ሊቆም እንደሚገባም ብዙዎች ይስማሙበታል። አብዛኛው ፖለቲከኞች ለወላይታ ምን አለ ይላሉ። ነገር ግን የወላይታ ህዝብ ከተኛው ማካቢ በለም ለሀገሪቱ ኃይል ምንጭና ከፍተኛ ገቢ ማስገኛ በእጁ መኖር ዘንግቷል ይላሉ። ወላይታ ውስጥ የተለያዩ ሰው ሰራሽና የተፈጥሮ ጸጋዎች ሞልቷል። እንድንጠቀም ከፊት የሚመራ መሪ ይሻል። መንግስትም ለህዝቡ መዋቅራዊ ጫና ማድረጉን ትቶም ህዝቡ የራሱ ሀብት ለራሱ ችግር መፍቻነት እንዲጠቀምና ነጻነት መስጠት አለበት። ምክንያቱም ባውኑ ከነ ችግሩም ቢሆን የማይዋዥቅ አቋም ያላቸው ጠያቂ ወጣቶች ተፈጥሯልና በአካባቢያችን ኢንዱስትሪው እንዲስፋፋም ኢኮኖሚያዊና ማህበራዊ ልማቶች እንዲጎለበቱም የሚሰጠው 50 ሜጋዋት የማካከሻ ኤሌክትሪክ ኃይል ፋይዳው ከፍተኛ ነው። ባውኑ ወቅት ወላይታ ዞን የሚጠቀመው የኤሌክትሪክ ኃይል መጠን 18.25 ሜጋዋት ብቻ በመሆኑም አይደለም ለኢንዱስትሪም ለአባወራ ቤት ውስጥም ፍጆታ አይበቃም። በፈርጀ ብዙ አንድ ደረጃ ከምትገኘው ወላይታ ሶዶ ከተማ እስከ ፈርጀ 5 ያሉ ከሰባ በላይ የከተማ መዋቅርና 373 የገጠር ገበሌያት ላላት ወላይታ ዞን 18.25 ሜጋዋት ብቻ ለምኑ ይበቃል? የአባይን ልጅ ውሃ ጠማው እንድሉ ሆነ ነገሩ። ይህ የደብሊውቲ ወቅታዊ ጉዳይ ነው። በጉዳዩ ዙሪያ በስፋት እንመለስበታለን። ሰላም።